عيد مبارك، كل عام وأنتم بألف خير. السلام عليكم ورحمة الله وبركاته. إن قال عندي شيارات متربة مستنيا متهجرية إذا الفطر بال بسلام أدرساتو أدرسن عيد مبارك كل عام وأنتم بألف خير. ودنا يتكبراتو تملكاتو تشاشن زاري عيد الفطر بال مكنيات بمادرك عنديت انقداغا قويتاي نورنا المالتنا انقدي راسان تستوق عليك. السلام عليكم. وعليكم السلام ورحمة الله. لتملكاتو تشاشن اسكي راسشنا استوقي. እሺ ስሜ ናስራ ሙስጠፋ መሐመድ ባላለሁ የኢንዱስትሪያል ዲዛይን እና የፋሽን ዲዛይን ባለሙያ ነኝ እንዲሁም የፕሪሺየስ ዲዛይን መስራች ነኝ። ኦኬ እስኪ ናስራ ዛሬው ዳንቺ ጋር መጣ ወጣ ያሉ ነገሮች ስራዎችን አይተን ነውና እስኪ ስለ ስራዎችሽ ትንሽ ንገሪንና የተለያየ አይነት ስራዎችን አይቻለሁ እኔንም አትራክት ያደርጉኛል ከነዛ ውስጥና ኢስላሚክ ተች እና ይሄ ካልቸራል የሀበሻ ልብስ የሚባሉት አይነት ተቻላቸው ስራዎች ናቸውና እስኪ ስለ ስራዎችሽ እናውራ። ያው በተለምዶ አበሻ ልብስ ነበር አምሳራው። አበሻ ልብስን ወደ ራሴ ለማምጣት ከአባያ ጋር ለማድረግ የተለያዩ ዲዛይኖችን ለመስራት ነበር ሐሳቡ የመጣልኝ እና መፈልገውን ዲዛይን ባለማግኘቴ ነው ችግሩ የተፈጠረው። ይሄንን ነገር እንደፈጠረ ያረጋኝ ማለት ነው። ያው ብዙ ጊዜ አባያ ወይ ሂጃብ የተወሰነ ነገሮች እኛ የምንፈልጋቸው ነገር ኢምፖርትድ ናቸው ከውጭ የሚመጡ ናቸው እና ሲመጡም ደግሞ ላያረካሽ ይችላል። እንደምትፈልጊው ከለር ላታገኝ ትችያለሽ፣ እንደምትፈልጊው ዲዛይን የሆነ ብቻ እንከን ይኖረዋል። እሱን ነገር ለማስወገድ ያው ለምን የራሴን ዲዛይን አልሰራም፣ ለምን የራሴን ሂጃብ አልሰራም ወደሚለው ነው የገባሁት። እና ያን ነገር ጥሩ ነገር አድርጎ መጣልኝ ማለት ነው። አዎ የተለየ ነገር ነው፣ አዲስ ነገር አለው በጣም። እና እስኪ ስለ ፕሮዳክቶቹ ደግሞ እናውራ። የምትጠቀሚያቸው ፕሮዳክቶች ምን ምንድን ናቸው? ኢስላሚክ ተቻለው፣ ካልቸራል ተቻለው፣ ጥበብ ነገር አለው አይደለ? እስቲ ስለ እነሱ እናውራ። ያው የመጀመሪያ ያው የሂጃቦችን ዲዛይን ነው ለመስራት የፈለኩት እና በሀገራችን ነገር በሀገራችን ምርት በሀገራችን ዲዛይን ጥለቶችን በመጠቀም ከለሮቹን እንደ ፍላጎትሽ በማግኘት እሱን በማሸመን የተለያዩ ዲዛይኖችን በመጨመር ወደ ምንፈልገው ነገር ውስጥ ለማስገባት ነው የተፈለገው ማለት ነው። እና ትንሽ ለየት ያደረገው ምንድን ነው? ሁሉም ቦታ አባያ አለ ወይ ኢምፖርትድ የሆነ አለ፣ ሁሉም የምታገኙ ነገር አለ። ግን አፍሪካን ወይ ኢትዮጵያን የሚወክል ዲዛይን የተለያዩ ሞቲቮችን በመጠቀም ከለሮችን በመጠቀም ራሴን ሪፕሬዘንት ለማድረግ ነው አባያዎቹ የተሰሩት ማለት ነው። ሙሉ በሙሉ ዲዛይኖቹ የራስሽ ናቸው? አዎ ዲዛይኖቹ የራሴ ናቸው። ምንድነው ለየት ያደረገው? የሀገር ውስጥ ነገሮችን በመጠቀም ነው የተሰራው። ጥለቶችን፣ ጥልፎችን፣ ብዙ አይነቶችን፣ ቴክኒኮችን በመጠቀም እዚሁ እንዲሰራ ደግሞ ኢምፖርት የሆነን ነገር አስቁመን ኤክስፖርት መጀመር እንድንችል ብዬ ነው። ይሄ ካልቸራል ተች የሆኑ ነገሮች አዲስ ነገሮች ናቸው ብዬ አስባለሁ። አዲስ ያው አዲስ ነገር ነው። ያው ሂጃቡ አዲስ ባይሆንም ግን አሰራሩ አይደለ ከአንዱ አንዱ የሚቀይረው እና ዲዛይኖቹ ላይ በደንብ ፎከስ አድርጌ የኢትዮጵያን ተች እንዲሁም የአፍሪካን የተለያዩ ነገሮች ሞቲቮችን በመጠቀም እነዚህ ዲዛይን ሰራው። የሰው አቀባበል እንዴት ነው? ሰው አዲስ ሆኖበታል። በጣም ኤክሳይት የሚያደርጋቸው ብዙ ሰዎች አሉ። ለምሳሌ ዲያስፖራ ወይ ደግሞ የሀገሩን ባህል የሚወድ ግን ያላገኘ ሁልጊዜ አንድ አይነት ድግምግሞሽ የሆነበት አበሻ ልብስ በተለምዶ በቃ ኖርማል ቀሚስ እጅጌ ጠበቅ ጠበቅ ብሎ ወገብ ላይ ተሸንሽኖ ኖርማል ቀሚስ እና ነጠላ ያለው ነው አበሻ ልብስ። ይሄ ግን በአበያ ሳመጣው ያልጠበቁት ነገር ነው እና ወደውታል። በብዛት አሁን ሰው በጣም እየወደደው ነው። መጀመሪያ ላይ ግን ለመቀበል ትንሽ ተቸግረው ነበር። ምክንያቱም የኛ አገር ባህል ልብስ ከሌላ እምነት ጋር በጣም ተዛምዷል። ያ ደግሞ ክፍተት የተፈጠረው ባህላችንን ስላላወቅን ነው፣ ወይ ደግሞ ትክክል የሚመስለን ከውጭ የመጣ ከአረብ ሀገር የመጣ ልብሶችን እንደ ሀላል የማየት የሀገር ውስጥን እንደ ሀራም እንደማየት ይህን ያህል ድረስ ሰው ላይ አእምሮ ላይ ጫና ጥሏል እና ትንሽ ለመቀበል የተወሰነ ጊዜ ከበዳቸው። ግን ሰው ሲለብሰው የተላመደ ሲመጣ በጣም የወደዱት ሰዎች አሉ። የሰው አቀባበል በሂደት ነበር ማለት ነው። ኦኬ እስቲ ስለ አንቺ እናውራ። እስቲ ናስራ ማናት ስለሚለው እንምጣ። የትምህርት ባክግራውንድሽ ምናምን እስቲ እናውራ ስለሱ ትንሽ።
እሺ ያው እኔ የተማርኩት አዲስ አበባ ዩኒቨርሲቲ አርት ስኩል በኢንዱስትሪያል ዲዛይን ዲግሪ ነው የተማርኩት። እንዲሁም ደግሞ በፋይን አርት ማስተር ሴንተር ቻለሁ። ኦኬ። ምን ያህል ጊዜ ሆነሽ ወደዚህ ስራ ከተቀላቀልሽ? ላይሰንስ ዶኝ ከሰራው ያው አንድ 4 አመት ሆኖኛል። ግን ከዛ በፊት ከጀመርኩት ይህን ስራ ከሃይ ስኩል ጀምሮ ነው መስራት ወደ ትምህርት የገባሁት የግል የተማርኩ ማለት ነው። አይ ኖርማሊ ካምፓስ ተማሪ ሳትሆኝ በራስሽ ነበር ስትሰሪ ነበር? ከሃይ ስኩል ጀምሮ 11ኛ ክፍል ምናምን ጀምሮ ክላሶችን አጫጭር ኮርሶችን መውሰድ ጀመርኩኝ። ከዛ ወደ ኔክስት ፋሽን ዲዛይን ገባሁኝ። ከዛ ደግሞ ወደ ግቢ ወደ አራት ኪሎ ዩኒቨርሲቲ እዛ ገባሁና መማር ጀመርኩ። ልብሶቹ ስፔሲፊክ በየትኛው እድሜ ገደብ ላለ ሰው የተሰሩ ናቸው? ከወጣት ጀምሮ ከፍ እያለ የሚሄድ ነው እንጂ እነዚህ ለህፃናት አሁን አሉ? አሉ። በህፃናት ሳይዝ ይሰራሉ? አዎ ይሰራሉ። ይገርምሽ፣ ይሄ የትልቅ ሰው ልብስ አለ። ከእናቴ ጋር ማች ማድረግ ፈልጋለሁ ልትል ትችላለች። የህፃንና የትልቅ እና እሱን ይሰራል። ለህፃናትም አለ ማለት ነው? አለ። ሳይዙስ? ሳይዝ እንደ ሰው አሁን ላርጅ ሳይዝ ነው የምሰራው። ከዛ ከሱ ያጠረ ሰዎች ከመጡ ለማሳጠር የሚመቸው ያው ረዘም አድርገሽ ስትሰሪው ነው። አንድ አጭር ከሆነ እሱን ለማርዘም ስለሚከብድ ረዘም ያለ ስራ ነው የምሰራ ሁልጊዜ። ኦኬ። በጣም ደስ ይላል። ልብሶቹን በጣም ወድጃቸዋለሁ። በጣም ነው የሚያማምሩት። ካልቸራል ተቻቸውም በጣም ደስ ይላሉ። ከፍተኛ እስቲ ስለ ዋጋው እንምጣና የቤቱ ከፍተኛ የሚባለው ዋጋ ምን ያህል ነው? ዝቅተኛስ የሚባለው ዋጋ ምን ያህል ነው? በእርግጥ ከፍተኛ የሚባለውን ዋጋ ገና አልገባሁበትም። ለምን? ፕሮሰስ ይፈልጋል። አሁን ሚድል ክላሱን ነው ያዝኩት። ሚድል ክላስ ማለት በቃ አቨሬጅ የሆነውን በጣም ቺፕ የሆነ ነገር አይደለም፣ በጣም ኤክስፔንሲቭም የሆነ ነገር አይደለም፣ መሀል ላይ ያለ ነገር ነው እየሰራ ያለሁት። እንደምታያቸው አሁን ከ7000 ጀምሮ አለ እስከ 15000 እንደ ዲዛይኑ ልዩነት አለ። እንደ ቃነቱ ማለት ነው። ኦኬ። ወደፊት ናስራኔት እንጠብቃት? እሱ እንግዲህ እንሻላ ያላ ስራ ነው የሚሆነው። ግን እኔ ብዙ እቅዶች አሉኝ፣ ብዙ ነገሮች አሉኝ። እንሻላ እነሱ ነገሮች ያቀድኳቸው ነገሮች ተሳክተው የሆነ ትልቅ ደረጃ ላይ ደምደርስ ይታየኛል። እንሻላ አዳዲስ ፕሮዳክቶችም ስለሆኑ ሰው አትራክት የማድረግ ነገር አለ፣ ሰው አይን ውስጥ የመግባትም ነገር አላቸው። ምናልባት የሰው አቀባበል እንደየሰው ምርጫ ሊለያይ ይችላል፣ ግን አብዛኛው ሰው እንደዚህ አይነት አዳዲስ ነገር ሳይ ቶሎ አትራክት የመሆን አይነት ነገር አለና እንደምንገናኝ ተስፋ አደርጋለሁ በሌላ ጊዜ ማለት ነው። እስቲ እንትኖችን እንያቸው፣ ልብሶችን። ዒድ ሙባረክ ኩሉ ዓሚን ወአንቱም ቢአልፍ ኸይር። አሁን ለምሳሌ ይሄኛው ጥለት ነው፣ ይሄኛው ተለጣፊ ጥለት ነው፣ እንዲሁም ሽፎን ናቸው። ሂጃብ ነው። ሂጃብ የራሱ ሂጃብ አለው። ይሄ ከሱ ጋር የተሰራ ሱሪ ነው። በአባያም አለን። ምናልባት አማራጭን የሚፈልግ ሰው ካለ ብለን ነው ይሄን ያደረግነው። ሌላ እዚህ ጋር ደግሞ የወንዶች ጀለቢያም አለ። የተለያዩ ከለሮች፣ የተለያዩ ዲዛይኖች። ብዙ ጊዜ ፕሌን ነገር ስለሚወዱ ወንዶች። ይሄ ሽመና ሙሉ ለሙሉ ሽመና ነው። ቻይና ይባላል። ክሩ እነዚህ ደግሞ ሽፎን፣ እነዚህም ስሪ ፒስ ናቸው። ይህም እንደዛው ነው። ከውስጥ ይሄ ቀሚስ ይኖረዋል ሙሉ እጅጌ እንዳይታይ እና ይሄ ከላይ ይደረጋል። ሂጃብም አለው የራሱ። እንዲሁም ደግሞ የተለያዩ ዲዛይኖች እንደነዚህ አይነት አሉ። ሁሉም ከውስጥና ሂጃብ አላቸው። እንግዲህ የምንሰራቸው ልብሶች እነዚህን ይመስላሉ። የተለያዩ በኦርደር ማሰራት ይቻላል። አንድ ላይ ሆናችሁ መልበስ ከፈለጋችሁ፣ ፕሮግራም ካላችሁ መታችሁ ኦርደር ማድረግ ትችላላችሁ። በምትፈልጉት ዲዛይን፣ በምትፈልጉት ፋብሪክ እና ፕሮዳክታችን ይሄንን ይመስላል። እንግዲህ መልካም ዒድ። ዒድ ሙባረክ ኩሉ ዓሚን ወአንቱም ቢአልፍ ኸይር። ናስራ፣ ዲዛይን ማግኘት ቢፈልጉ የት ማግኘት ይችላሉ ሰዎች? የኔን አድራሻ ያው ቦሌ መድኃኒዓለም ሸገር ህንጻ ፊት ለፊት ሊንጎ ታወር
ሁለተኛ ፎቅ ላይ ማግኘት ይችላሉ። እንዲሁም በ0974076170 በስልክ ማግኘት ይችላሉ። እሺ፣ በድጋሚ እንኳን አደረሰሽ እንኳን አደረሳችሁ ማለት የምትፈልጊ ካለ በዚህ አጋጣሚ እድሉ ልስጥሽ። እሺ፣ ያው ለመላው የእስልምና ተከታይ እንኳን ለዒድ አልፈጥር በሰላም አደረሳችሁ። እንዲሁም ለቤተሰቦቼ ለወዳጅ ጓደኞቼ እንኳን አደረሳችሁ ማለት እወዳለሁ። እሺ፣ እናመሰግናለን። عيد مبارك، كل عام وأنتم بألف خير.